ዑመር ዘሙዬ። ዑመሬ እንዴት ነህ? አማን ነው ወይ? እንደምናችሁ ወርቆቼ፣ ወላሂ ሀገር የሰው ባርማሽላው የኢትዮጵያ ሕዝብ እንዴት ናችሁ ብላለሁ። አቡ ደህና ነው ወይ? ዑመሬ እንደው እንዴት ነው? ከብዙ ጊዜ በፊት የነበረውን ዑመር ወይም ድሮ ሃይስኩል የነበረውን ዑመር አስታወስኩኝና አሁን ሳይህ በጣም ጸጉርህ የለም፣ የት ገባ ብዬ ልጠይቅ እስኪ። መቼም ሀብት ጋጠው አለልህ አንገት ሀብት ጋጠው አለልህ። አንድ ጊዜ እንደ ፍንዳታ ነገር ሞከረኝና ሁለቱም ፐርም የሚባል ነገር አለ አንጥቶብና፣ እንዴ ነገር ነጭ ነገር ነው ትታየው፣ እንደ ጠጉር አቂዶ የሚጥል ሁለቱም በአንድ ያሰረው አደርኩ። እኔ በአንድ እንደነሹን ሻቲል እንደና ጃ አላስለሽ ጠጉሬን አቀርባለሁ ብዬ ከዛ በኋላ አዳሩን አቂዶ ታድሯል። ለካሱ ለሊል ብንን ብል እንደ ሙቅ ኋላ አናቴ ላይ ተደፋ መሰለኝ። ቷ ብነሳ እንደ ድመ ጠጉር መስሏ ጨርሶ ተደልሶ የለም ባልኳል የለም አናቴን ቀምቶኛል ያበረም እና ፈርምኖ አጉድ ያደረገው ያን የመሰለ የቃሉ ጎፈሬ። አረ ተዋቦ እንዴት ትምትም ብዬ እኮ ተሪ እንዲ ክብልል ክብል ዱባ ነበር መስሎ ወለ ጠጉሬ ፍቶ አድርጎ እንደ ይዞ የቀማኛ ቦ አይ ፈረንጅ ብላኝለት የማያመጣብን ነገር የለ። በጣም ብዙዎች ይህን ነገር ማወቅ ይፈልጉ ነበር፣ እንኳን ታወቀ። ምክንያቱም ዑመሬ በዚህ በቃሉ ሙዚቃ ላይ ደግሞ ጎፈሬ ቢኖረው እንዴት ያምር ነበር። አረ ቆሌን ቀማኝ እንጂ ጨርሶ ከረመኝ ቀማኝ እና ሄላቸው በአንዴ ሁለቱን እንዲ አሰርኩት እንዴንትን እንዴ ቡሽርጥ። እንግዲህ በቀልድ ጀምረናል። መቼስ ዑመሬ ጎን ተቀምጦ አለመቀለድ የማይታሰብ ነገር ነው። ዑመሬን እስኪ ወደኋላ ልመልሰው እና ማለት ነው ዑመሬ ከታች አንደኛ ደረጃ ምናምን ምናምን እያለ ሲማር ሙዚቃ ትምህርት ክፍለ ጊዜ ሲሆን ዑመሬ አወራርድ ነበር የሚባለው እውነት ነው? አዎ፣ እንደዚህ ሙዚቃ ክፍለ ጊዜ ሲባል እንግዲህ እንደ ዑመሬ ይስፈንልን ዑመሬ በቃ ጫውተን፣ ያው ደግሞ ስንማረን በፊትም አንዱ መምህር ሲወጣ በቃ የዛን አክት ይዤ ምናምን በቃ ዝም ብዬ ተማሪውን ፍንድት ነው የማደርገው። ያው የታዋል መቼም የኔ ሀገር ሰው መንገድ ላይ አሁን ትንመጣ ሲረባረብ ስለ ሰላምታው አልሐምዱሊላህ ረቢል ዓለሚን። ባንኪ ቤት ብዙ ማኖረው ባይኖረኝም የሰው ሙሀባ ሰጥቶኛል አልሐምዱሊላህ ረቢል ዓለሚን። ከዛ የለፍ ጀሌውን ነገር እናምጣ ደግሞ ዑመሬ ከታች እያለ ትንሽ ጎረመስ ሲል ለፍ ጀሌ ተሱ ውጭ አይሆንም ነበር ይባላል። አዎ ለፊጀሌ ደግ ነው። ድሮ በርሜል ይመታል። የዛን ሰዓት እንግዲህ እንደው ለቀቁለትና ተደልቆ ይውጣ መገኑ መራሊ መከደው መጣላለች ንሳው እንግዲህ እዛን ጊዜ ደክም ነክም አረግለታል። እስኪ ያኔ በደንብ የታወቀች የለፍጀሌ ሙዚቃ ምን ነበረች? ያለፍጀሌ የምታዘወትረው ዋሆዬን እንደው ተድማማን እንደው ተድማማ ዋሆዬን እንደው ተድማማን እንደው ተድማማ ዋሆዬ ዱላቸው ሀረሬ ሽርጣቸው በርበር እናንቼዬን እንደምን ነው ሀርቡ የሞሀባው አገር ዋሆዬ ከሀርቡ ተንስቼን አደርኩኝ ሂጅራ ዋሆዬ ሸሆቹ ተፉብኝ የሞሀባ ጊድራ ዋሆዬን እንደው ድማማን እንደው ተድማማ ዋሆዬ ክሪሟ ሸባርጋው ትሄዳለች የትም እናንቺዬ የኔ መንከራተት ከቶ አይታያትም። አሄ ደክም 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 አረቶኛ ቦዲያ አያመታምም እኔ ራሱ ትሰላይ ለፍጄ ሊያቦ እንደው ዙሪያውን ገጥሞ እንግዲህ እንደ ሴትና ወንዱ እንደው ተዛና ተይት ይቀባበል ምህዋ ተጎፈሪ ሀርገ ተዲምዲሙ ላይ ታዲያሱ ተቁኒው ከብድ ያለሁ ሆይ ትላለች። ታተዋ ታዲያሱ ተቁኒው መች ትከብጅኛለች አገር የበረሃ ትቀልጭብኛለች ንክም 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 እያል ነበር ለፍጄሌ። እና የከንፈር ወዳጅ ደግሞ አብሮ ይመጣል። እንዴት ነበር ከንፈር ወዳጅ ላይ? ከንፈር ወዳጅ ማለት ከንፈሩን እንግዲህ ተሳስመዋለህ። የለም ሌላ ነገር የለም። ኧረ እሱማ ሆሳወግ ነው። አላ ያማ ሀቅህኖ አላ አይሆንም። ያም ደግሞ ጮኛዋ የሚያውቃል። አንድ የከንፈር ወዳጅ አላት ተተባለ ጮኛዋ የሚያውቃል። አንድ ነገር እኮ አቃው ላይ እክል ቢደርስ የምትጠየቀው አንተ ነህ። አረገ እና የዛን ሰዓት እንግዲህ አርቲ ኔውሰጅ ይባላል። አርቲ ይደረጋል። ሎሚው አሽኩቲው ሴራ የሚባል ነገር አለ። ያቺ ልጅ ያገብ ልታገባ ያለይ ቀን በጣም የሚያምር እኮ ነው ባህል ያለን። አልተጠቀሙትም፣ አላወጡትም። መቼም እነዚህ አዲሶቹ ያወጡታል ብዬ ገምታለሁ። አሁን ወደፊት እስቲ አሁን እንኳ ዝም ብሎት ይመታን የከረመው ተዋንተው ያናናው ጋር ባህል ሲሰራ ማንነት ይታወቃል። መነሻ ተታይ እኔ አሁን በግዴ ከተማ ሌልሁም ብል አይሆንማ። ሲኪኒ ግን ለብሰሃል? አረ ልመሳሰል ብዬ ካፍቴሪያም እንዲታዘዙ ብዬ እኔ እንግዲህ ሽርጤ እንደ ክማረጌ ብሄር ነው ደስ የሚለኝ
አሁን ሲክኝ ሆኖ በለብሰውም የከተማ ልጅ እንዳልሆን ጓ አካሄድ ላይ ታገኘዋለህ። አቦ ያነጋገሯል። አቦ ብል እንኳን መሀል ላይ ግጅ ነው የምለው ይመጣብኝ ይመጣል። ቴቴ ታርጎ አይሆንም አይሆንም። ከዛ ዑመሬ ሙዚቃና አማተር ጋር ወይም ወደ አማተር እንቅስቃሴው እንዴት ገባ? ከዛ በኋላማ በቃ ተመለመልኩኝ። እኔ ከትምህርት ቤት የሆነ ጸረዲስ ገባሁ፣ ጸረዲስ ቡድን። ከጸረዲስ ቡድን ደግሞ አርጎባ ብሔረሰብ ገባሁ። አርጎባ ማለት ወረዳው ዝህኛ ጋር ነበር። አሁን ግን ተገንጥሎ ራሱን ችሎ መዲና ሰንቀሌ ነው ያለው እና አርጎባ ለብዙ አመት ለአንድ አምስት አመት ያክል እዛ ሰራሁኝ። መነሻ አርጎባ ነው። የአርጎባን ባህል ቡድን ስናነሳ የአርጎባን ስራዎች ለመድረክ እንዲታወቁ ከማህበረሰብ መዝናኛ ባሻገር መድረክ ላይ እንዲያቀርቡ ካደረጉ ሰዎች አንዱ አንተ ነህ። በእርግጥ የመጀመሪያው በቃ አርጎባ አሁን የጌኖ የሚል አዋሽ ለቋል። ከሱ በፊት የሰራ አሁን እኛ ጋር ችግር ያለው ሙዚቃ ማስታወቂያ መስራት እንደሚችል የሀገር መገለጫ እንደመሆን እንደሆነ በቃ አያውቁም፣ ግንዛቤ የላቸው። ምን ታደርጋለህ? እኔም አናቴቱቶ የመፈንዲያቱ ነው ባስረዳ በነገር ቤት ይግባው። አሁን ለምሳሌ ራያ ብትሄድ የራያን አሁን አሁን ድሮን ብዙ አሁን ራያ ይሁን ሰቆጣ ብትሄድ ሰቆጣም በቃ አናቅም ነበር ስለሆነ ለመናገር። አሁን ግን ስትመጣ መኳንንት መለሰ አለም እየሰራ ብሎ ያንን ስራ ከሰራ በኋላ የሰቆጣ ሰው ገነነ። ባህሉን ቁልፋት ያለው ልብስ መተከሉን ገባ። ወደ ራያ ስትመጣ ደግሞ የራያ ሰው ጀግና እንደሆነ እኛ እንዴት እናውቃለን? ጀግና መሆኑን ገጠመን አናውቅ። አላህ ማያጋጥመን እንጂ አረም እንቦጣና አቡ እንደ ኢትዮጵያማ እንደ ተቁሚ እንደ በሁለት እግሩ አቡ ወላሂ አረ በቃ ይበለንና በወጋችን መሃል ጀግና ይሁን ምክሩ ባንድ ይሁን አናውቅም። ማን ነገረን? ኑሮ አዲስ ነገረን። የራያ ሰው ምክሩ ባንድ ነው። የራያ ሰው ሲበላም ሲጠጣም አንድ ነው። ከተነሳበት ኃይለኛ እንደሆነ ነገረን። እኛ አገር ላይ ኳስ ሜዳ ዝክ ሜዳው ላይ ተኮነ በቆሎ ስግጥ የጥጋብ አገር የበርማ ሽላገር በሮቹ እንደዛ ሲንከባለሉ ግመሉ ላይ ሁለቱ ላይ እኔ ወጥቼ ሳይ ሜዳውን ሴ ሰው ይማረካል። ማን ነገረው? እኔ ዑመር ነኝ የነገርኩት የጥጋብ አገር የደጋ አገር የሙሀባ አገር እንደሆነ። አሁን ደግሞ እኛም ደግሞ እንደዚህ በዝግ በሙዚቃ እንደሚታወቅ አያውቅም ሰው። ዝም ብሎ ይሄን በእስክሪብቶ መጣፍ ብቻ አይደለም አገር የሚታወቀው በቴሌቪዥን የሚቀርብ ነው። በባህልህ ነው መነሻህን ቤዝህን ስታሳየው ነው። አርጎባ አሁን የሚያምር ባህል አለው። ወደዛው ልወስድህ ነበረ። እሺ ደጋንገ አርጎባ ላይ እንግዲህ በጣም የሚገርም ሙዚቃ አለ። ዑመር የሚዘፍ ነው ማለት ነው። በታትሞም ወጥቷል። ቀንጨባር ግልን እስኪ አረብ ገባ አሉ ስሙን አሳንሰው የኛ ሀገር አርጎባ የሰው መሰረት ነው። የጥንት ስልጣኔ የቆንጆች አምባ አሰላም አለይካ የውዱ ሀጀባ የአረቢ አርጎባ ጀነት ይግባ ተብሎ ነበር። ታመኑ አለው። እስኪ ሙዚቃዋን ቀንጨብ እናርጋት። ኑሩ ሰላም አለ ሀቢቢ ሰላም አለ ኑሩ ሰላም አለ ሀቢቢ ሰላም አለ ኑሩ ሰላም አለ ሰላም አለ ሀቢብ ሰላም አለ ኑሩ ሰላም አለ ሀቢብ ሰላም አለ እስቲ ላፈታህብ ቢስሚላህ ብዬ ገናን ጉሬ መጤሁ በገሐረውዬ ኑሩ ሰላም አለ ሀቢቢ ሰላም አለ። ይሄ ነው ኑሩ ሰላም አለ ማለት ብርሃን ባንቺ ላይ ታየ ባንተ ላይ ታየ። ሀቢቢ ማለት ደግሞ ፍቅር ነው፣ ሙሀባ ነው፣ አብሮ መብላት አብሮ መጠጣት። ይህንን ነበር ያወጣሁት። ያው ክሊፑም የረባ ክሊፕ አይደለም፣ ያው ብዙ አልተዋወቀ እንዲሆን እንዲሆን ይሆናል። እኔ ግን እንዲሆን ብዙ ጥሪ ያለሁ አቦ። አዎ ሀገራችን ይታወቅ። እኔ ብቻዬን ደከምኩ ባስረዳው። አሁን ባህልና ቱሪዝም ይባላል ይወቀል። ዝም ብሎ ገበያ መላክ ይደለቃል። ይሄ ምን ዋጋ አለው? አውጥቶ ለሀገር ማሳየን ነው ባህልህን። ገባህ? አሁን ለፊጀል የሚባል ባህል አለ፣ አጫሞዬ የሚባል ባህል አለ፣ ጫጉላ አለን። ጫጉላው ላይ ብዙ ህጎች አሉ። እነዛን እንኳ ቦለቅያ ሲሞቅ ከቦለቅያ ወጥ ተገንፎ አጥሚት ሲጠጣ ቅቤ እንዲያው አንዲያች የሚያህል እንዲያው ቱቷዋ ላይ እንዲያው እዛ ሹርባ ላይ እንዲያው ቱቷዋ ላይ እንዲያው ቁልል አድርገህ ክምር አድርገህ ከልዋ አለበስ አድርገህ በርማሽላው ቀውጥ ይጠበቅ። ይህ ጊዜ ና ያ ነበር ባህላችን። አሁን ደግሞ ያወራኝ ራ የየ እንዲያው ይኖሚን እንዲያው አሮግልልኝ የጋጀ ነገር ነው ያገኘን ባህር ዳር ሂደህ ነበር በአንድ ወቅት? አዎ ባህር ዳር ሂደህ የሚገርም ነገር ሰርተህ ነበረ። እኔም ማስታውሰው የባህል ፌስቲቫል ነበረ። ቱባውን የሚባለውን ዋናውን ባህል ይዘህ መሄድ ብቻ ሳይሆን
መድረክ ላይ ይዘህ የወጣው አስገራሚ ነገር ነበር። አረ ድሎ ጋመችም አገ እንደው ይዘው ወጣሃል ወይ ያልክ ምንድን ነው ነገሩ? ዱላ መከከቶች ጀመርን። እዛ አንዳችም ያህል ግሌ ታጥቅ ያለው ዱላ ተማከትን። እንድሬና እንድሬና እኔ ፈሪ ሁኜ ያኛው ጀግና ሆኖ የሰራ ነው። አሀ እንግዲህ መቼም እኮ በትምት ልወልድ የለም መሀል ላይ ደግሞ ጀግናም እንዲያለ ፈሪ ያለ መሀል ላይ እንደ መልኩን ይሰጠውና አቋሙን ይሰጠውና አላሁ ተዓላ ፍርሃቱን ለቅቦበት እንደ ጅብ ዱላ መከከቶች ጀመርን። እዛ እንደ አረመ ጉር ተሰራው ብዬ ሁለት የለመጠ ጊዜ ሄጀ ባፌ ድፍት ስል እንዲ በባህር ዳር ሰው ግሽ ልጥ ብላ ወጣ ሩጫ በኋላ ሰው ተለምኖ ነው የገባው። አሁንም መሰሎ ምን ይሆን እየተገራጠጥን እኔ ወደም ህዝቡ እየመከትኩ ገባው። አታድኑኝም ወይ ያልኩ ጊዜ ራ ብሎ ደዛ በኋላ አረ ድራማ ነው ንግቡ በህገ መለክ በፊት ማለት ነው እንግዲህ በፊት ቆያ እንዴ እንደው ማን ነገር ጋር እንደ ጋዜጠኛ ሶሳ ነው ትፈለፍላለህ ነገር እ ከዛ በኋላ በብዛት መድረክ ላይ የምትጫወታት አሪፍ ሙዚቃ ነበረች። እዚህ የኦሮሞን ማህበረሰብ የቀሉን ኦሮሞ ማህበረሰብ በደንብ አጉልታ የምታሳይ ወሎ ሲባል እንደውም አብራ የምትነሳ በጣም ምን አደርጋለሁ ታያ ቆረቆ እንዳውቅ ያደረጉብኝ አቦ። አሁን መሰለክ አሁን ያልገባቸው ነገር ከግልህ አንስተህ ብርን ብት ከብርህ ወይም አንተ ከግል ከኑሮህ ላይ አንስተህ የምትሰራው ነገር ይሁን። አሁን ሙዚቀኛ ያውታል በስፖንሰር ነው የሚሰራው። ለምን የምታስተዋውቀው አገርህን ነው የምታስተዋውቀው ህዝብህን ነው። ሊተባበርህ የሚገባው በቃ ህዝብህ ነው። አገርህ ላይ ያለ አመራር ነው ሊተባበርህ ሊያግዝህ የሚገባው። ከባድ ነው የሚሆነው። እንግዲህ ይህን እየሰሙ ያሉ አመራሮች እነሱ እንግዲህ መፍትሄ ያመጣሉ ብለን እንገምታለን። እስኪ እጃችን የኦሮሞኛዋንና አማርኛዋን እንጉርጉሮ በልልኝ። ዋሆየ ከማሰር እንዴት ነው ሀሳዋ እንደምን ነው ከማሰር እንዴት ነው ዋሆየ ነኒ በዲ ውሪ ሀሳዋ እንደምን ነው እንደ ሀገሬ ለቅሶ ዋሆየ መች ለቅሻለው ሀሳዋ እንደምን ነው ቤቴ ባንቺ ፈርሶ ዋሆየ ተበኒ ሲዘልቁ ሀሳዋ እንደምን ነው ይታያላይ በኒ ዋሆየ ትጣፍጭኛለሽ ሀሳዋ እንደምን ነው እንደ ሀርቦ በኒ አሂ ኧረ ተይ ዘሙዬ አረ ዘሙ አንገቶ የአባትሽን በሬ ሶረንን መስለሺ የአባትሽን በሬ መጋለን መስለሺ ይህ ልጅ አበዴ ታስቢኛለሽ። ንህር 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 ግራ ግር ነጠራርግ ድስቅ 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 ያረካ ጊዜ ግን ተዋቡ አድሮ ይወጣል። አረ ተይ ዘሙየ አረ ዘሙ አንገቶ የአባትሽን በሬ ሶረንን መስለሽ የአባትሽን በሬ መጋልን መስለሽ ይህ ልጅ አበዴ ታስቢኛለሽ። እንኳን ለዘሙዬ ለአንገተ ብርጭቆ ሰው ይደበደባል ማንቆርቆሪያ ሰርቦ ለጅ ለዘጠኝ ወር እድሜ እኔ አርግዤሻለሁ እስከ ዘላለም። እቺ ዘሙ ግን ማና? አረ ወላሁ አለም እንዴት ምን አወቅኳት? እንዴት እንዴት አለች አሉ ይባላል ቃሉ ማለት ያው ዘሙ እንግዲህ አብረን የምንሰራ ግን የእኛ ሀገር ሰው ፋጦ ከድጃ ሉባባ መዲና ዘሙጓ አልጋየ እንዲህ ያለ ነው። አሁን የድሮውን ስም ስታነሳው ያ የሞሀባው ቀን ማለት ነው። አሁን እንኳ ኢንቲሳር ገመሌ ኧረ ያልመጣብን ስም የለም። እኔ እንጃ እኔ እንዲ ስማቸው የማያዘኝ የእኔቱን ልጅ ኢንቲሳር እንዲን ሳር ጠጀ ሳር ስንት ቀን ተዲ ኧረ ወግጅል ፋጦ በይልኝ አልኩኝ እና
እንዲህ ያለ የተጓዝን ነው አድማጮች መረ እንግዲህ እንደምታደምጡት ነው። ዘሙዬ በጣም የተወደደ ሙዚቃ ሆኗል። እንዴት ሰራው? ባህሉስ ምን አይነት ነው? በቃ እኔ በነግራቸው ሁኔታውን በቃ ሊረዱኝ አልቻሉም። ከዛ ሂጄ እኔ ጎንደር ሄድኩኝና ኪዳኑ የሚባል ልጅ ጋር ሂጄ አነጋገርኩት። ሰራሁ ሙዚቃው። ስሰራ ለክሊፑ መስሪያ ሂጄ ስጠይቃቸው ምንም ነገር የለም ገባኸው፣ የዛ ሰዓት ወሎ ላሊበላ ነው የምሰራው። ወሎ ላሊበላ ደግሞ የሆነ ሰዓት ላይ ባቢ ሄደ። ባቢ ነበር የዛኔ። ባቢ ሄደ፣ ሙዚቃው የሆነ ክሊፕ ተሰራ። ያልተመቸኝም ዘሙዋ የሚለውን ነገር ጨመርኩኝና ሰራሁት። ያንን ባስረዳቸውም አልገባቸውም ሲሉኝ በቃ መጨረሻ ላይ ትቼው አገሬ የገባሁን ስራውን ሁሉ ተኩትና ሀገሬ መጣሁ። ሀገሬ ከመጣሁ በኋላ ምን ነው ሸዋ ኢንተርቴንመንት ራሱ ፈልጎ ይመጣና ይሄን ሙዚቃ ኦዲዮ እንደተለቀቀ ማለት ነው ክሊፑ መስራት ሰጣ። ተኩትና በቃ ቤት ቁጭ አልኩ። በቃ አስጠላኝ። በቃ ከዛ በኋላ ከልጅነት የጀምሮ ስጥ እየጣርኩኝ እኔን አሁን ሁሉም ቤዝ አለው ገባ። አሁን ደግሞ እኔን አባቴን እርሻ ያሰረሰኛል ያምር ተጠና ባሰርዶ ይገባዋል ስለ ሙዚቃ ወረቆ እንደወቅ ያለ ሚሆነ ከዛ በኋላ ምነው ሻ ኢንተርቴንመንት መጥቶ ራሱ እኛ ክሊፑን እንስራለን በራሳችን ወጪ። ከዛ በኋላ አድናቆትን ካገኘ ሙዚቃውን ወደውታል፣ አድናቆትን ካገኘ እናካፍልሃለን የሚገኘውን አሉ። ደግ አልኩ። ክሊፑ ተሰራ በእነሱ ወጪ። ኋላ ትመጣ ቁረቆ እንዲያውቅ የሆነ ሙዚቃውም አጥለቀለቀ፣ አገር አጥለቀለቀ። ያገኘው ጥቅም የለ። አረ እንዲህ አምስት ሰንቲም ፈረንካ እንዲሁም ለውገረዴ እንኳን መቀነት አልገዛ እንዲ ጀን ተቆርቄ የለም እንዲህ ሲ ወበኔ ላይ ወበኔ እጅ ላይ ገባ። አንተ ስለሆንክ ነው የቻልከው። አረገኝ አዲስ አበባ ሂጅ ልገል አቃለሁ ትቶም እያንድ ቢሮ እዛኛው ቢሮ ሄድ ይሉኛ። እዛ ቢሮ ሲሄድ ደግሞ ታችኛው ነው ያለው። ለካ እነሱ ተመካከረው ወቅተውኛል። የምመጣበትን ቀን ነግሬያቸዋለሁ። ተበታት ነው አገኝ። አንድ ቢሮ ሲሄድ ለዛኛው አሜሪካ ሄዱ ይሉኛ። ሲላ ትላንተም የአሜሪካ ምን አገባኝ። አረ ግደላቸው ጥቂት እንኳ ገረጋ ስጡኝ ቤት አንተ ስለሆንክ ያው ስለምቀልድ ቻልከው እንጂ የከባድ ነገር የአዲስ አበባውን ካነሳኸው አይቀር ማለት ነው። አዲስ አበባ በአንድ ወቅት ራስ ቲያትር ብሔራዊ ቲያትር ታስታውሰኛለህ፣ ልትሞክር አንድ ሰው ይዘው ሂዶ ከዛ በኋላ ምን ጠባቂ ነበር እና ሰው እስኪ ተዚህ የራሴ ፕሮሞሽን ስራ አለ ብሎ ወሰደኝ። ኋላ አዲስ አበባ ተህርን በኋላ ደቡብ የሆነ ባህል ልቀርጥ ልሄድ ነው፣ ይሄ ጠብቃለኝ። እንዲሁ እናቱ ሽንት በመመላለስ ሆነ እንዲሰገራ ቤት ወዲያ ትወዲ አሮ እግዲ ልኝ እናቴ ጋግረኝ የለቅሶ ስንት ቅብዬ በስንት ጉር መጣው። መሀል ላይም ሌባው አገኘኝ በጥፊ አቅርነቱ 600 ነበረች እኛችን ምላሱኝ ተዋናው ጓቦ ልጅ ነበረችው ይባላል። እህት ነበረችው። እህት ነው ልጅ እህት እና ሀይ ስትላት ምስጋን ነገር አስታውሰኝ። ኡመሬ አንተ አማረኝ ትለኛለህ። ለበይ ክላታለሁ ዲም እራትህን በላክ እንዴ ስትለኝ አዎ በላሁክ ምልክ የሚለው ነገር እኔ ደግሞ አብሮ የሚነገር መስሎኝ ተጨንቄ ልሞት እንዴት ነህ ስትለኝ አለንክ መቼ ትሄዳለህ ስትለኝ አንድ ቀን በፈለግኩበት ቀንክ እና ሀይና ለበይ ካይገባትም ነበር። አረ እንዴት ብሎ ሲል እንደው እጅ ስሜን ውሃ ማስነካ ፈልግ ያልኳ ጊዜ እንጂ ሰም እንደና ትለኛለ። አረገኝ አካላት ነው ወይኔ አካላት ምንድና አረጋ ትሞላቀቅ ቢበግኝ ከዛ ተማረ ወጥተም አረገኝ ቤት እንግባባ አይጠየፉሎ ይታያል ከሚሴ ፍቅር ያልገባው ሰው ምን ያረጋል ደሴ አይጠየፉ ነው ይታያል ከሚሴ ፍቅር ያልያዘው ሰው ምን ያደርጋል ደሴ። አብሮ መብላት አብሮ መጠጣት ሙሀባ በቃ አለ አይደለም። እንደው የማይገባው ሰው ምን ያደርጋል ደሴ እኮ ብዬ ነው ወሎ ላይ። ለምን በገዛ እጁ ተጋምሬ ይሞታል። ስንት ሰው ነው ዱዓት ያደርግ የሚያርፍ ነው እንጂ እንግዳ ከሚሴ እንትና ላይ ሆነህ አይጠየፍ ሆነህ ከሚሴ አይታይም። በቃ ወሎ ላይ አብሮ መብላት አብሮ መጠጣት ሙሀባ ኑር የማያውቅ ሰው ምን ያደርጋል ለማለት ነው። አገራችን ሙሀባ ይወዳል ለማለት ነው። ተሻግረህ ደግሞ እኮ አፋርም ሰርተህ የአፋርም ሙዚቃ አለህ። ስለዛ አፋር አዋሽ ሰባት ነበር። እዛ አዋሽ ነበርኩኝ። አዋሽ ጋቸኔ ማለት ነው። እና እዛም ቋንቋውን አልፎ አልፎ ሰማለሁኝ እና አንቧትረዋለሁ አይተ ድደ አና ፈራ ድደ አደንጋሊ አርኢና ቡረተንካ መርመርኔ ሀዶ ካይተ ጉማሒና ሆቶተን ኪታቡላበኔ ኪረባ
እርሻቸው አትክልት መሬታቸው ወዳ ወራባ ነው እንጂ ታመነ ማይከዳ ደመን ማኔው ደመን ማኔው ደመን ማኔው እንመጣለን ወደ አዲሱ ስራ እንመጣለን። ዑመሬ በጣም በሚገርም ሁኔታ ማለት ነው ወሎን እጅግ ያስታወቀ እሱ ግን እሱ ቢታወቅም ጥቅም ያላገኘ ልጅ ነው ማለት እንችላለን። ይሄ ሁሉ የሆነው ለምንድን ነው? እኔ በቃ አልገባውም። በቃ ህዝቡ እኔ ከምን አንጻር እንደሆነም አላቅም። እኔ እንጃ ወላሁ አለም። እኔ ብቻ ምን እንደሆነ እንዲህ ነው ማለት ለእኔ ከባድ ነው። እስከ ዛሬ ያው ተጠቅመውብኛል በቃ ብዙ ቦታ ላይ። እኔ ግን ያገኘሁት ጥቅም የለኝ ወላሂ ብዬ ነው የምምለው። ኢንሻአላህ ደግሞ እኔ እንደው መጨረሻ የምንም አላህ ያሳምረው አይቀርም መቶበታችን እሺ ምን ያ ሸሽ እንዳልኩ መቀረም እንዴች መጨረሻ ላይ መቶ ብቻ ነው ሞተው አበ። ግን እስከ ዛሬ ግን በቃ እኔ ምልክ ያዘኝ በቃ ምንድነው በቃ እታገላለሁ በቃ እጄን አልሰጠውም እስካሁን። ታሁን ኋላ ደግሞ እንግዲህ አላህ የሚያመጣው ተርፍ ደም ይታወቃል እንጂ እኔ በቃ አገሬን ለማስተዋወቅ ባህላችንን ለማውጣት ብዙ ነገር ጥራለሁ። እስከ ዛሬ ያለው ሁሉም ነገር አይደለም በቃ ትኩረት አልሰጠም። ከረታይ ዘሙዬ በፊት በጣም የምትታወቅባት ሙዚቃ አለች። መድረክ ላይ ብዙ ጊዜ የምትዘፍናት የጨፋ አካባቢ ኦሮሞኛ መሰለች። ቤታችሁ በታይ መገንደሚ ናመዱ ላይ ነኝ ብቅ በያንገቶ ጅን እንዳይመታኝ ምትነተ ኦሮሞኛው ከፊት ያለው ምን ማለት ነው? ይህ ደም የኔ ማር ምናምን ነው እኮ ማለት ነው። መገ እንደሚሆናል ጥሪህ የሆነ መግቢያህ አንዲት ሴት ልታባብል ልትንትን ልትስትል መገ እንደሚ ብለህ የምታስና የሀድራው መነሻ ነው ብቻ ያ እንግዲህ እንዲህ እያልን እየተጨዋወትን ነው። ዑመሬ ደስ የሚል ቆይታ ነው እያደረግን ያለ ነው። አዲስ ስራ እየሰራ እንደሆነ ሰምቻለሁ። አዲስ ስራዎች ምንድን ናቸው? ምንንስ በማስመልከት ነው? ማለት ሆታ ነው በቃ። እኔ አሁን ሆታ አለን ማለት አሁን ባህል አለን ያልወጡ ባህሎች አሉ። ሰበር በል ሀይዘራ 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 እህምነው ገና እህምነው እህምነው ገና እናንተ ሙረዱ እኛ ምን ወርዳለን ፈሪና ጀግናውን እንለየዋለን። ሰበር በል ሀይዘራ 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 የሚብል ሆታለን ያልወጣ ሽምብሬው ናና ሽምብሬው ሽምብሬው ናና ይሄ ሴት ልጅ እጁ ለሰለሰ ታንዱ ቤት ታንዱ ቤት ሙቁን እየላሰ ሰበር በል ሀይዘራ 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 እሚል ሆታለን አባ አይ አስጀነንከ እያል ሌላም አንድ ስራ አለህ ያዘጋጀው? አዎ ብዙ ስራዎች አሉኝ። እኔ እኮ ተሰርቶ ተሰርቶ ቁጭ ብሏል። መቼም ቀን ነው የሚያነሳው ቀን ነው የሚጥለው ብዬ ይዣለሁ። ጥባቆ ላይ ነኝ፣ ፈሩ ላይ ነኝ፣ ብቻ ነኝ ግን ድንበሩ ላይ ነኝ። ተገፉኝ መሄዴ ነው። ሪ መሊ መላ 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 እንዴት አላገር ነው ሪ መሊ መላ ሪ ተማይረዳ ሪ መሊ መላ ፈጦዬ ወሰዷት ሪ መሊ መላ በኮምቦልቻ ሜዳ አሄ በዚሁ አጋጣሚ አንድ አጋጣሚ እናንሳ። አሁንም ባህር ዳር በነበርክበት ጊዜ ከዚህ ሞፈር ይዘህ ሄደህ ነበር። አንዴች የሚያለው ምንድን ነው? ባህሬን ላስተዋውቅ ብዬ አንገ እስኪ እንዴት ወሰድከው? እንዲ አዳሬ ሞፈር ስሰራ አደርኩ። ሞፈርና ቀንበር
ሰው ሲለ ሰው እየጨርሶ መድረኩን መሬት አረገውን ሊያርስብን ጠምጄ ማነቆውንም ቀንበሩንም ለምን ባህል ነዋ። በቃ መበረዝ የለበትም። ለምን ይበረዛል? ገባህ? አሁን ያንን በቃ ሀሳብ ትኩረት ሰጥቼ የእኛ ሀገር ሰው በእደ ጥበብ የሚተዳደር ነው። ብዙ እዛ አይተው ከሆነ ከአርጎባ ጀመር አርጎባና ይሄ ቃሉ አንድ ነው። ባህሉ በቃ ምቅ በቃ ታፍኖ የተያዘ ነው። ውስጥ አሁን መች ተነፈስኩን? ያሁን ሰው አቁም ትወብት እንግዲህ በቃል አስታፍሮላ በል ቆይ እስቲ ወበዝ እኔ ውስጥ የታምቆ ያስጨነቀኛለሁ። ባህል አለ ወይ ባልገባሁበት ባልነካሁት የልቤን አድርሼ እንኳ እኔ የምከጅለውን ነገር አድርጌ ተኋላ የመጣው ቢመጣም ግዴለኝ እና መድረኩ ላይ ይዘ መድረኩ ላይ እንግዲህ የፍቅሬን የባህል ፍቅሬን እንግዲህ አስበው ባህር ዳር ላይ ሰው በጣም ተደም አንደኛ ወጣ እኮ ቡድኑ እኮ ከኋላ ይዘው ስገባ እንዴት ነበር ሁኔታው? አረ ሰው አገር ተቃጠለ። ወፈሩንና ቀንበሩን ይዞ ጠመጀ አቦሰይድ ያልኩ ጊዜ ገና እንደው ፈረደ በቃ ሞት እንደው ቀንበሩን ግጥም አድርጌ እንደው ነው ባረቃ እያያዝ ተኋላ በቃ ያህል እርፉ ጋር እንደው ግጥም አድርጌ ይዤ እንደው ማነቆውን ድርሻውን አድርጌ ተፊት በኩል ማረሻውን ያዝ አድርጌ ቀንበሩን በሄ በኩል ደርቤ ይዤው እንደው ገና ሰየር ሲራና ርስም እንዲ አልኩ ጊዜ ገና ሰው ፈረዳ። በዛ ብቻ አሸንፈን መጣን። አዩ ባህል ይመታል ታርጌት አሁን በቃ አልገባቸውም። እንዲህ ውሉን አላህ መቼም የሰው ልጅ እርግማን መጨረሻ ውሉ ይጥፋህ ነው። የታሰርክበት ፉርካ ሳይሆን ሽምቃቂ ይሁን አታውቀውም። ወላሁ አለም ውሉን ያገኙትን የምላገኘው በመጨረሻ በምርቃት። እንግዲህ አሁን አገራችንም አቦ እንደወረ ተብሪድ ያርጋት መሬዋ አርሃኝ እንደው እንዲህ ነው ማለት አልችልም። መቼም ሙዚቀኛ ወደ ፖለቲከኛ ወደ ፖለቲካ መጠጋት የለበትም። ሙዚቀኛ አንድ ብንሆን ደስ ይላል። በቃ አንድ ብንሆን ሁላችንም እየተነገረ ነው። አንድ እንሁን እንሰብሰብ ሲባል ሰው መበተን ጀመረ። እኔ እንዲህ እንዲህ አለ ህልቅ እኔ እንግዲህ መቼም የወሊድ መቆጣጠሪያ አይደል እያንዳንዱ ላይ ሄደህ በክንዱ አሰጠው። አንድ እንሁን እየተባለ የሚበተን ህዝብ ነው ያለው። እኔ ወላሁ አለም አታስጠጋኝ። እኔ ማለት ጠጋ በወንድ ቢሆንም አቦል ጀባ ቃ ጀባ ኢማን ጀባ በረካ ጀባ ምቀኛችን ገደል ይግባ አይበጆን አላህ አንሳልን አላለሽን አቃምሽን ወራሪን አስወራሪን አቃጣሪን እንዲው እንዲህን አላላሽን እንዲው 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 ተናግሮ አናጋሪን አላህ ያዝልን። አገራችን አማን ሲሆን አማን ሲሆን ኑሮም ይረክሳል። አማን ሲሆን ረህመቱም በሰዓቱ ዝናቡም ይጥላል። አሁን እኮ ዝናቡስ በየት ይጣል? ክረምት ላይ እኮ ግንቦት ላይ ነው ያለ ነው በክረምት ሰዓት። ሰው ሸር ሆነ ወንድሙን ገሎ ፈረንካ ከጀለ። አንድ እንሁን አንድ አላህ አድርገን አገራችንና ማን አላህ አድርገው እስቲ እንደው ቀጣ አላህ አድርገን አላህም ሶሊ ወሰለም አላ አሜን። ወሬዋ እንግዲህ እናመሰግናለን። በወሎ ኤፍኤም 77 ነጥብ 9 ስም አራተይ ዘሙዬ በቃልህ በልልኝ ደግሞ ተይ ዘሙዬ አረዘሙ አንገቶ የአባትሽን በሬ ሶረንን መስለሺ የአባትሽን በሬ መጋልን መስለሺ ይህ ልጅ በሬ ታስቢኛለሺ። ነህር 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 ብያለሁ አቦት።